እነዛቡ ባይኖች እንዴት አዩኝ እንዴት አዩኝ እነዛቡ ብጆች እንዴት አነሱኝ እንዴት አነሱኝ እነዛቡ ባይኖች ታዩኝ እንዴት አዩኝ እነዛው ብጆን እንዴት አነሱኝ እንዴት አነሱኝ እንዴት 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 አዩኝ እንዴት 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 አነሱኝ ዳዊት እረኝነት በጠባቂ ሳለ ባይኖች አየኸው ሾመው አለው ብለ እኔም ታሪክ አለኝ እሱን የመሰለ ለሰው የማወራው ባንተ ዘንድ ሆነ ካንተ ዘንድ ሆነ ላመስግነው እኔም እንደ ዳዊት ላመስግነው በገና ቃኝቼ ላመስግነው እኔም እንደ ዳዊት በገና ቃኝቼ ኢየሱስ ውብ ዓይኖች ይገርማሉ ደግሞም ያነሳሉ የኔ ጌታ ውብ ዓይኖች ይገርማሉ ያነሳሉ ለሰው አላወራም ችግሬን ላንተ ነው ምነግረው ሚስጥሬን ወዴትም አልሄድም አልነጋ መፍትሄ አገኛለሁ አንተ ጋ ለሰው አላወራም ችግሬን ላንተ ነው ነግረው ሚስጥሬን ወዴትም አልሄድም አልነጋ መፍትሄ አገኛለሁ አንተ ጋ አሁንማ አይኔን አንስቻለሁ ከሰው ላይ አይኔን አንስቻለሁ ከሰው ላይ አይኔን አድርጌያለሁ አንተ ላይ አይኔን አድርጌያለሁ አንተ ላይ አንተ ሳይችል ለማየ በራ አንተ ሳይ አንተ ሳይ ለሊቱ ነጋ አንተ ሳይ ተራራው ተናደ ተናደ አንተ ሳይ ምንጩ ፈለገ አንተ ሳይ ጨለማዬ በራ አንተ ሳይ ለሊቱ ነጋለኝ አንተ ሳይ ተራራው ተናደ ተራራዬ ተናደ አንተ ሳይ ምንጩ ፈለገ ላመስግነው እኔም እንደ ዳዊት በገና ቃኝቼ ላመስግነው እኔም እንደ ዳዊት በገና አንስቼ
እነዛ ውብ አይኖች እንዴት አዩኝ እንዴት አዩኝ እነዛ ውብ እጆች እንዴት አነሱኝ እንዴት አነሱኝ እነዛ ውብ አይኖች እንዴት አዩኝ እንዴት አዩኝ እነዛ ውብ እጆች እንዴት አነሱኝ እንዴት አነሱኝ እንዴት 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 አዩኝ እንዴት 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 አነሱኝ ዳዊት ወረኝነት በጠባቂ ሳለ ባይኖች አየኸው ሾመዋለው ብለ እኔም ታሪክ አለኝ እሱን የመሰለ ለሰው የማወራው ባንተ ዘንድ ይሆንም